ይህም ሀገራቸው የሲዳማ ምድር ከሐዋሳ ወደ ምስራቃዊ ተፈጥሯዊ ውበት የሚታይበት ባህር ዛፍ፣ የዛፍ አይነት፣ የእንሰት ጎጆ ቤት፣ ቆርቆሮዎች፣ ሰውም ተፈጥሮም ተስማምቶ የሚኖርበት የሲዳማ ምድር ድምፄ በደንብ ባይሰማችሁ መቼ በረራ ላይ ባላችሁበት አንዱ የሀገራቸው አካል የሆነውን የሲዳማ ምድር ወፍ በረር እንድታዩ ሰውና ተፈጥሮ ጋራና ሸንተረሩ ተስማምቶ የሚኖርበት የሲዳማ ምድር ሲዳማ ሰው ሁሉ ተግባብቶ የሚኖርበት መልካም ወጣት ብዙ ጎረምሳ ያለበት ለሀገሩ ለኑሮ ተገባ ቀንና ሌሊት መስራው አካባቢውን የማይረብሽ ሰርቶ መብላት ሲዳማ ብዙ አይነት ተክሎችን የሚታዩበት እንሰት፣ ድንች፣ ባቄላ ሁሌ አረንጓዴ፣ ሁሌ ለምለም፣ ሁሌ አረንጓዴን የተላበሰ ምድር የሲዳማ ምድር። ይህም ሀገራችሁ ባላችሁበት ሆናችሁ የማየት እድል ያላገኛችሁ በወፍ በረር ሀገራችሁ